አይን በለው ኒው ኢንቴንት የሚወስደው የመጀመሪያው ፓራሜትር የከረንት ኦብጀክት ነው this ከዛ ደግሞ ክላስ ኔሙ የክላስ ኔሙ የሚከፍተው ኒው አክቲቪቲ ክላስ ኔም ምንድነው ኒው አክቲቪቲ ክላስ ኔም ነው ስለዚህ እሱን እዚህ ጋር እንሰጠዋለን ኒው እንልና ክሎዝ እናደርጋለን ከዛ ማድረግ ያለብን ምንድነው ስታርት አክቲቪቲ የሚለውን ፋንክሽን እንጠራለን እና ኢንቴንቱን እንሰጠዋለን ማለት ነው አሁን ጨርሰናል ግን ይህ አፕሊኬሽን ዩዘር የሰጠውን ኢንፑት አይቀበልም ያለ ማድረግ ምንድነው የምናደርገው ቅጣ ያለ ማድረግ መጀመሪያ ክሬት የምናደርገው ምንድነው የዩዘሩን ኢንፑት ካፕቸር እናደርጋለን ያን ለማድረግ ስትሪንግ እንልና መጀመሪያ ወደ ሜን አክቲቪቲያችን ሄድና ስሙን እኔ የኢንፑቱ ስም ምንድነው ኤዲት ቴክስት ነው እዚህ ጋር እንደምታዩት የአይዲው የኮንትሮሉ አይዲ ስሙ ኤዲት ቴክስት ነው ወደ ሜን አክቲቪቲ እንመጣና ኤዲት ቴክስት ፋይንድ ቪ ባይ አይዲ ነው ከዛ ይሄን ኢንፑቱን ሴቭ የምናደርገው ወደ ስትሪንግ ቫሪያብል ላይ ነው ቲ ነው ወደ ስትሪንግ እንቀይረው ከዛ ይሄንን ስትሪንግ ለሚቀጥለው አክቲቪቲ እንልከዋለን ማለት ለዚህ አክቲቪቲ የምንልከው ይሄን በመጠቀም ነው መጀመሪያ የኢንቴንቱን ስም እንጠቀማለን ከዛ ፑት ኤክስትራ የሚለውን ፋንክሽን ከዛ ይህ ፑት ኤክስትራ ዩኒክ የሆነ አይዲ ይፈልጋል ያ አይዲ ስም ስትሪንግ መሆን አለበት ሶ ስትሪንግ ስሙን አሮና ለምን እንደሆነ አላውቅም ደብል ኮቴሽን ክሊክ ማድረግ አልቻልኩም ኦኬ ፑት ኤክስትራ አለን ኦፕን ብራኬት ከዛ በኋላ ዩኒክ የሆነ ስም እንስጠው ባይ ኮንቬንሽን ደግሞ ካፒታል ሌተር መሆን አለበት ሜሴጅ እንበለው ከዛ የምንልከው ይህንን ስትሪንግ ነው ቲ ብለነዋል ከዛ ምንድነው የምናደርገው ወደ ኒው አክቲቪቲ እንሄድና ሜሴጁን እንቀበላለን ከሜን አክቲቪቲ ወደዚህ እንመጣለን መጀመሪያ ኢንቴንት የሚል የምንልከው ሜሴጅ ኢንቴንት የሚል ኦብጀክት ላይ ነው ሴቭ የሚደረገው ስለዚህ ኢንቴንት ኤን እንበለው ከዛ የፋንክሽኑ ኔም ምንድነው
መጀመሪያ ኢንቴንቱን ከሜን አክቲቪቲ የተላከልን ኢንቴንት ማለትም ይሄኛውን ኢንቴንት የሆነ ኢንቴንት የሚል ቬሪያብል ላይ ሴቭ እናደርገዋለን። ይህም የምናገኘው ጌት ኢንቴንት የሚለውን ፋንክሽን በመጠቀም ነው። ከዛ በኋላ የምናገኘው ሜሴጅ ስትሪንግ ነው። ስለዚህ ሜሴጁን እንቀበላለን ከዩዘሩ ማለት ከፕሪቪየስ አክቲቪቲው ማለት ነው። ስትሪንግ እንልና ሜሴጃችንን ሜሴጅ የሚል ቬሪያብል ክሬት እናደርጋለን። ከዛ የኢንቴንቱን ተጠቅመን ኤን የሚለውን ራሱን የቻለ ፋንክሽናል። ይሄ ደግሞ ጌት ስትሪንግ ኤክስትራ፣ ቅድም ጌት ፑት ስትሪንግ የሚል ነበር። አሁን ደግሞ ጌት ስትሪንግ የሚለውን ፋንክሽን እንጠቀማለን። ይህም ፋንክሽን ምን ይፈልጋል? የሜሴጁን ዩኒክ ኔም ይፈልጋል። ሜሴጅ ነው። ከዛ ሴቭ እናደርገዋለን። ከዛ ቴክስት ቪዋችን ላይ ዲስፕሌይ ማድረግ ነው። መጀመሪያ የቴክስት ቪዋችንን አይዲ አይዲውን ካገኘን በኋላ ዳት ሴት ቴክስት ወደ ሜሴጅ እንቀይረዋለን ማለት ነው። አሁን አፕሊኬሽናችንን ራን ብናደርገው ቢውል እያደረገ ነው። እንደምታዩት ቢውልድ አድርጎ ጨርሷል። አሁን እዚህ ጋር የሆነ ነገር ብጽፍ እና መልእክት የሚለውን በተን ክሊክ ባደረገው አፕሊኬሽናችን ክራሽ አደረገ። አይ ቲንክ የሆነ ኤረር አለ ማለት ነው። ወደ ተርሚናላችን ሄድና ኤረራችን እናያለን። እንግዲህ እንደምናየው እዚህ ጋር የሆነ ኤረር አለን። ችግሩ ምንድነው? በተን አይዲው ምንድነው? እስቲ መጀመሪያ ሜን አክቲቪቲውን ክሊክ እናርግ። ኦኬ የተረሳው ነው። በተናችንን ክሊክ ስናደርገው ፋንክሽን መጥራት አለበት። እሱን ክሊክ ኤቨንቱን ክሬት አላደረግንም። ለዚህ ነው አፕሊኬሽናችን ክራሽ ያደረገው። ለነገሩ እሱ አያስፈልገንም። ለምን እንደሆነ አላቅም። እስቲ ወደ አክቲቪቲ ሜን እንሂድና ይህን እንቀይረው፣ ቢቲኤን እንበለው። ኮንፊውዝ የሆነው አይ ጌስ ሁለት አይዲዎች የበተኑ አይዲ ና ለነገሩ ያም ሴንስ አይሰጥም።
ኦኬ ይህን ካረግን በኋላ አሁን ከእንደገና ራን እናድርገውና እስቲ የበተኑን ፋንክሽን ስም እንቀይረው። ኒው ሜሴጅ እንበለው። እንደምታዩት እንግዲህ አፕሊኬሽናችን ራን አድርጓል። የችግሩ ምን ነበረ? አንድ አይነት ስም መጠቀም አንችልም ነበረ። ኒው ሜሴጅ ብዬ ቀይረዋለሁ። በፊት ኒው አክቲቪቲ ነበረ እና የበተኑ ስም ኦን ክሊክ ሜሴጅ ፋንክሽን ስም ኒው አክቲቪቲ መሆን አይችልም እና እንደዚህ አድርገን ነው አዲስ አክቲቪቲ የምንከፍተው እና ሜሴጃችንንም ፑት ኤክስትራ እና ጌት ኤክስትራ የሚለውን ፋንክሽን በመጠቀም ዩዘሩ የላከውን ዳታ ለሚቀጥለው አክቲቪቲ ማሻገር እንችላለን ማለት ነው።